እንግዲህ ጣሊያን የሚሉት ነጫጭባ ኢትዮጵያ ሀገሬን እገዛለሁ ብሎ ከተቀመጠ ቆየ። የኔን የክተት አዋጅ ሰራዊት ሰምታችሁ ስለመጣችሁ ዛሬ ይህን ነጫጭባን ገጥመዋለን። ለምን መጣው ወዴት መጣው እስኪል ድረስ ልኩን እናሳየዋለን። ሀገር ስትደፈር ዝም ብለህ ቆመታ ያለ ጎንደር ተደርጎ ሚስት ስትጣል ዝም ብለህ ቆመታ ያለ አይሆንም። ልጆችህን ነጫጭባ ሲወስድብ ዝም ብለህ ትመለከታለ። ጎራውና ቢሉኝም በፈጠሩት ጎራ በፈጠሩት ጎራ ሰው ነኝና ልጅም ስሜ ሳይጠራ አራባላ ጎራውና ቢሉኝም ጎራውና ቢሉኝም በፈጠሩት ጎራ ሰው ነኝና ልጅም ስሜ ሳይጠራ አራባላ የሚያጠፋ ወንድ ልጅ አለሽ አራገሬ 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 ዘራፋ ካኪ ዘራፋ ካኪ ዘራፋ በረዳይም ብርዱ የአገር ወላዶ ከላይ ሲወርዱ አሁን ምንድን ነው ቅብት ቅብጥርጥር እገጭ እንኳ ሲል ቋሚ በምድር ፋሽስት በሰማይ ይንከራተቱም አርበኛው በዱር ጾሙን ቢያድር ይህንን ማን ያውቃል ካለሱ በቀር በልልኛታ በልልኝ እንግዲህ ዘራፋ ካኪ ዘራፋ ካኪ ዘራፋ የኢትዮጵያው ልጅ ሲጠራ ስሙ ምን መሳዩ ታይቶ አልቀለም አስተና እንዲህ ስንጠራራ ንቦች ነው የምናስፈራ በቃ ተመለሳ አትምጣ ቤቴ መባገኝ ይግላል ፊቴ ፈጀኝ እንዳትልክ እንዲህ ሰዓቱ አስወጣ ከነኮተቱ አደጎዝጉዞ ፍሙን ተውት ተናድድ እንደው ላትመክቱት የጀግናን ዝምታ የትግስቱን አቅም ኃይሉን መናገር እንዲሁ ባልዘልቅም ከለከት ስፍር መስመር ከሳተ ይቆምለታል እሱ እየሞተ ሕያው አድዋ ሕያው ታሪክ በራ ባንደጁ ጥይታ ባንደጁ ጋታ ለጦሩ መሪ ለጦሩ ጌታ ተሎ
ፈጣሪ ፈቅዶ ድሉ የኛ ሆኗል። የተማረኩትን ሁሉ የተራቡትን አብልታችሁ የተጠሙትን አጠጣታችሁ የተጎዱትን አከማችሁ ወደ አገራቸው ሸኛቸው ምርኳ አይገደልም ባለድሎች ደሞኛ ነው።